ስልጠና ተሰጠኝ ፍራንክፈርት ነው አንድ የጀርመናዊ የኢትዮጵያ ንግድ ኳስ ሊረዳ የመጣ በየአራት አራት አመቱ የሚመጡ አሉ በነጻ የሚረዱ ሚስተር ፊሸር ይባላል ዳሩ ካሳሁን ተካ ነው ስራውን የሰራው ካሳሁን ተካ ጀርመንኛ ያውቃል የተማረ ነው በጣም ይቀርባቸዋል እንደገና ደግሞ አሰልጣኛችንም ጀርመናዊ ነበር ያኔ ስለዚህ እዛ እንግባባለን እኔ ደግሞ ታስቂት አልጠፋም ስልጠናው ይገርማል ዲዛይን ታስልጠኝ ብዙ አላየሁም በጣም ጥሮች ናቸው ብዙዎቹ የእሱ ግን ይገርመኛል ብዙ ጊዜ ስለቆየው ውስጡ ሲያወሩን አዎ እኔ እኮ ስልጠና ፈልጋለሁ አየር ባየር ነኝ አልኳቸው መጽሐፍ አመጣሁ መጽሐፉን አጥንቼ ነው እንጂ ጠፍቱሲ ምንድን ነው አንተ በአንድ ጥያቄ አዘጋጅተውልኝ ፍራንክፈርት አያሌው ገባች እዛ የሚገርም ሴንተር ነው ያላቸው ከአውሮፓ በሙሉ ነው ተጫዋች መጥቶ እዛ የሚታከመው ምን የሚለው ፕሮፌሰር ሎራ ይባላል አለቃዬ እውነት ነው የምልህ በቃ ከዛ በኋላ ተደላደልኩ ከዛ ከመጣሁ በኋላ እዛ ሶስት ወር ቆየሁ በጣም በጣም ሶስት ወር ስቆይ እነሱ እንደገና አንድ ወር ጨመሩልኝ የሚገርምህ ነው በቃ ካጠገባቸው አይለዩህም ኦፕራሲዮን ክፍል ትገባለህ ኦፒዲ ትገባለህ እኔና አንድ ኬንያዊ እንዳጋጣሚ ዘ የገጠመን እና ሌሎቹ ጀርመናውያኖች ናቸው ምንም ምንም በቃ ደግሞ ደግነቱ እንግሊዝኛው በእንግሊዝኛ ነው ኮርሱ የታደል ነው እውነቴን ነው የምልህ በቃ ለወጠኝ ምክንያቱም ያኔ የተራብኩ ነኝ እውቀት ብዙም አይቸግረኝም ፍሬሽ ነኝ ፕላስ ሜዲሲኑ ባክቦኑ ነው የተማርኩት ያኛው እሱን ነው የምጠመዝዘው በጣም በጣም ከዛ በኋላ ባርሴሎና ተላኩ ከዛ በኋላ ፓሪስ ተላኩ በቃ እየጨመሩልኝ ሳውዝ አፍሪካ ብዙ ጊዜ ላኩኝ ኬንያ ያው ቤቴ ነው መታወቂያን ያልሰጡኝ እንጂ ቤቴ ነው እሱ መታወቂያን የቀበሌ ያልሰጡ ከዛ ብዙ ቦታ በቃ ሲልኩን የሚገርም ነው የሚሰጡ የምታገኛቸው ፕሮፌሰሮቹ ይገርማሉ ጥናቶች ነው የሚቀርቡት ያንተን ሀገር ነው የሚፈልጉት እነሱ እናንተ ሀገር እንዴት ነው ጭቅጭቅ ነው እኔንም አጎበዙኝ የእኛን ሀገር አትሌት ደግሞ እኔ ፕሮፋይል ይዤ እሄዳለሁ እንዴት ነው የምትሮጡት ምንድነው የምታሸንፉት ምንድነው ሚራክል በሶ ሁሉ እናሳያቸዋለን እኮ ምንድነው በሶ ዚስ ፓውደር ይላል ይህን ስትበላ እንደ ጀት ኢንጂን ነው የምትጭነው ለዋለሁ ቢደንቃል ስፖርት ህክምና በተመለከተ እዚህ ስፖርት ቤት በየቀኑ ነው የምትማረው አሁን አዲስ መጽሐፍ ሁሉ የሚቻልበት አቅም ላይ ነው ያለ ነው ብዙዎቻችን አልተረጋጋሁም ገና እንጂ ብዙ ነገር አፌ ላይ አለ ብዙ ነገር እዚህም ታንችኛው አካል ላይ አለ እዚህ ሀገር ደስ የሚልህ አይተኸው ነው እኮ ስለ አኪሊስ ቴንደን ስለ ቋንጃ የሀይሌን እኮ አይተሃል የገዛኸኝን አይተሃል በቃ አንተ መጽሐፍም አያስፈልግህም እሱን ውስጥ እያስታወስክ መጽሐፍ ነው ፈረንጁ ሳያ የጻፈውን ትበልጠዋል መቼ ነው የተሰነጠቀው ምን ሆኖ ነው የተተረተረው እንዴት ነው ያመማቸው ኤቭሪቲንግ አለ አገርህ እንትን ነው መሰባሰብ ያስፈልጋል ኦርጋናይዝ ማድረግ ብዙ ጊዜ ምን ትሆን መሰለ ስለ አንተና ስለ ቤተሰብህ ማሰብ ትጀምርና እጭ እኔ ጻፍኩት አልጻፍኩት ማን ያስታውሰው የሚል ይበዛብናል እኔ አልኩ አላልኩ የሚል ስፖርት ውስጥ ይበዛል እንዲህ ያድንቁህ ቫሊዩ ይስጡ አይደለም ግን ማንም ሰው ለሰራው ስራ ቫሊዩ ሊሰጠው ይገባል አፕሪሺሽን እኮ ቆንጆ ነው ሰርቲፊኬት አዘጋጅተህ ሻይ አዘጋጅተህ ታንክ ቬሪ ማች እኮ ጥሩ ነው ስፖርት ታጣለች ይሄን መንግስት ብቻ ነው እንጂ በመስራ ቤት ደረጃ ዊክ ነው አንገናኝም ምንም አያሌው ወጣ ሄደ ኪሮስ ወጣ ሄደ አባ ወጣ ሄደ ጌታውን ወጣ ሄደ ትና ወጣ ሄደ የሚቀጥለውም ነው የሚሄደው ሲስተም የለም የምን የተረበሸ ከተማ ነው ግን ታንኪው ደስ ይላል እነኚ ያስነሱሃል ሞር እንድትሰራ ምን እንደምን ያደርጋል ግን እኔ በአብዛኛው ይሄን አቅም መጠቀም እየፈለኩ ነው አሁን ትንሽ ልረፍና እያየሁ ቁጭ ብዬ አንድ ወረቀት እኮ አንድ ፔጅ በቀን ብጽፍ በ30 ቀን እኔ ብዙ ነው የምጽፈው መጽሐፍ በጣም ደስ ይለኛል እንዲህ ኮምፒውተሮች ላይ መቆየት በጣም ነው ደስ የሚለኝ እኔ አሁን ተነሱ ጋር ወጥቻለሁ ግን ጥናቴ እኔ በጣም ጠንክሮ ነው ያለው ምን አንድ ቀን ስናገረው አለ አዲስ ነኝ ፍሬሽ ነው ማወጣው እንደዚህ መሆን ነው የምወደው ምናልባት ያ መሰረታዊ የሜዲሲን ትምህርት መሰለኝ እንዲህ ያደረገኝ እዛ ካላነበብኩ ትሞታለህ ደንቆሮ ነው የምትሆን ያ ካልቸሩ ስላለ አሁን ደግሞ ዘመኑ የእናንተ ዘመን ጥሩ ነው እዚህ ኢንተርኔቱ ነው እኛ በቾክ ነው አሁን ነካ ስናደረግ ይጎለጉለዋል ስለዚህ እናያለን እንዲሁ አፍጥጠን እናንተ ፌስቡክ እኛ ትምህርት እና መልካም ነገር አሳልፍ ያለው
በስፖርት ህይወቴ የሚቆጨኝ ነገር ፍጹም የለም። ውጪ የመሄድ እድሎች የመቅረት እድሎች 1000 ናቸው የነበሩኝ። 1000ዎቹንም አልወዳቸው። እኔ ደስ የሚለኝ እዚህ ነው። ፕላስ ጣራው ላይ ደርሰው ልጆቹ አይቻለሁ። የኔም ህክምና ጣራውን አይቶታል። አይ ቲንክ ራዘር ሃፒ ነኝ። በጣም ነው ደስ የሚለኝ። አሁን የጨረሱትን አትሌቶች እንዲህ ባዘን በደስታ ሳገኛቸው ይገርመኛል። እግራቸውን ሳየው ሰርፕራይዝ። በቃ መጽሐፎቹ አነባቸዋለሁ፣ አይገልጿቸውም። እነሱ እነ ፊጣ ባይሳ የሚባሉ አሉ፣ እነ አዲስ አበበ የሚባሉ የሚገርሙ በላይ ነዲ ሰመው አበበ መኮንን ስንቱን ልጥራልህ። ያልተጠሩት ቅር እንዳይላቸው ሁሉም ነው ስማቸው እኔ ጋ ያለው። በስትስ በቃ አሁን የመጡት እዚህ ያሉት እነ ሰለሞን ባረጋ የሚባሉ መጡ። ደግሞ ትን ማይመጣ የለም። ኢትዮጵያ ሀብታም ነች። ከአቴንስ ኦሎምፒክ ቲም ጋር ነበረ የምንመጣው። ከየት እንደሆነ ስንመጣ ይጨፍራሉ አውሮፕላን ውስጥ እነሱ። ሐኪሙን አውቀዋል። ዋትስ ሀፕኒንግ ቱ ዩ አልኩት። በቃ ደስ ብሎ ነው ምን ዲፕሎማ አግኝተን ይላል። እኔ እኮ ሶስት ወር አግኝቼ ተኝቻለሁ። እንዲህ አይነት ሀገር ውስጥ ነው የምትኖረው። ፈረንሳይ ልከውኝ አንድ የቢፒአር የስፖርት ተብሎ ተልኬ ሄድኩ። እድለኛ ነኝ። ሌላ የሚላክበትን እኔን ተመንገድ አግኝተው ይዘውኝ ሄዱ። ሄደን እዛ የአትሌቲክስ ፌዴሬሽኑ ፕሬዚደንት ነው የሚያናግረን። የፈረንሳይ አስብ፣ በሚሊየን ዩሮ ነው የሚያወጡት ኦሎምፒክ ለመሳተፍ። 4 ዓመት ነው የሚዘጋጁት። እኛ አሁን ለጃፓን እኮ አልጀመርንም። ዘንድሮ 8 ወር እኮ ነው የቀረው ውድድሩ። እኛ ገና ነን። 3 ወር ሲጀምር ነው ሲቀር የምንጀምር። ማን ፈርተ የት አባቱ 4 ዓመት ይዘጋጅልሃል። እሱ ቤጂንግ ነው እኛ የምንሮጠው። በኋላ እሳቸው ሚኒስትር የዘኘቱት አቶ አብዲሳ ይባላሉ። አሁን መንገድ ትራንስፖርት ናቸው። አያሌው እስቲ አነጋግረው ይህን ሰው እያሪ አነጋገርኩትና፣ ፕሪፓሬሽኑ እንዴት ነው እናንተ አለ። የምን ፕሪፓሬሽን አልኩት። የኦሎምፒክ እኛ ገና ነን አልኩት። ያ 4 ይርስ ምናምን እሺ ነገር ያወራልኛል። ረፍ ወደዛ ህክምና እንዴት ናችሁ ስለው አንድ ሞባይል ሆስፒታል ይሄዳል እዛ ጋር ሞባይል ሆስፒታል 16 ሐኪሞች ስፔሻሊስት ያሉት እናንተ ሲለኝ እኔ እሄዳለሁ አልኩት። ምን ይዛ አለኝ። ፈርስት ኤድ ኪት ይዤ ነው የምሄደው ጥቁር ሻንጣ። እዛ ሲሮ ሆስፒታል አለኝ። ያ ሆስፒታል ይሄ ነው አልኩት። እንዲያውም አልከፍተውም፣ ሳይከፈት ይድናሉ አልኩት። ሜዳው ላይ ቁጭ አደርገዋለሁ። ምን ኤክስፔክት አደርጋለሁ አለኝ። 5 ወርቅ ነው ያሰብኩት። አሬው ማድ አለኝ። እንዴ እኔ 5 ታዲያ እኔ እኮ አገኛለሁ አልኩት። አንተ ስለው እኔማ በቃ ዲፕሎማ ካገኘው ምን ካገኘው ይጥርላል። ጣሪ የያዘው ሰው እኔ 5 ነው 4 አገኘው። እና ምን ልልህ ነው እንድትመካ ያደርጉሃል እኮ ልዩዎች። አሁን 5 ቀን ባወራት እናንተ ጋር አልጠግባቸው። የእያንዳንዳቸውን ባወራት አልጠግብም። ይሄን አይተህ እኔ እርካታ ነው ያለኝ። ሱፐር ሳትስፋይድ። ኦሎምፒክን የሚያህል የዓለም ቤስትን 7 ማየት እንጃ። Ethiopia dominating over 10,000 meters once more. Tirunesh Dibaba finally claiming the Olympic gold medal with gold for Dibaba. And here at the Olympic Games once more, Kennedy Sabatili. በጣም ትላልቅ ምሁራን ሙከራ አድርገዋል። የአዲስ አበባ ዩኒቨርሲቲ እነ ዶክተር በዛብህ እነ ዘሩ ብዙዎች ናቸው። ብዙ ሙከራ ስዊድኖች መጥተው ሞክረዋል። ኔዘርላንዶች መጥተው ሞክረዋል። ኢቨን አሜሪካኖቹ ይመጣሉ። ሁሉም ነጭ ይመጣል እኮ ዋት ስፔሻል አባውት ኢትዮጵያን አትሌቲክስ ብለው። የተቋጠረ ነገር ግን የለም። እኛ ደግሞ እዚህ ያለነው በጣም አቅም ያለን ሰዎች ብዙ አለን፣ ግን ጋዘር አድርገን ይህን ስራ በረጅም አሰራን። እለታዊ ኑሮን ነው የምናሳድደው። ታሪኩ አለን፣ ምንጩን አይተናል፣ እንዴት እንደሚወጣ አይተናል፣ ስፔሻል የሚሆነው ነገር ምን እንደሆነ አይተናል። አላሰፈር ነው። በዚህ ትልቅ ድክመት አለ። ድክመቱ እኔም ጋ ነው በብዛት ያለው። ማስተባበር፣ ማሰራት፣ ማምጣት፣ ማጥናት የሚባል ነገር እኛ ሀገር ላይ ብዙ ይቀራል። በተለይ በስፖርቱ በተለይ ይሄ የሕክምናው ዘርፍ ወዲህ ቢንሸራተት፣ ይህነኝ የስፖርት ዩኒቨርሲቲዎቹ ወደዚህ ቢንሸራተቱ በጣም የዓለም የማያውቀው ድንቅ ነገር ነው የምታየው። ጥላሁን ድንቅ ነገር ታያለህ። ምክንያቱም ታምር ነው። እኛ ጋር በ2 ዓመት ውስጥ እኮ ሰው ዓለም ላይ ይመጣል። አሁን ከዚህ ከአካዳሚ አንድ ልጅ 3000 መሰናክል ዝላይ የሚባል ድንገት መጣ። ምን አሉ? ድንገት እኮ ነው የመጣው። ጥሩነሽ ዲባባ ነበር ይላሉ። በደም ታሪኩን አላውቅም፣ ገና አጠናለሁ። መጣ እዚህ፣ አሰልጣኙ እዚህ ነው፣ ተሾመ ይባላል። አሁን ዓለም ላይ 2ኛው ሰው ነው በ1 ዓመት ጊዜው። ይሄን ጉድ እንዴት ነው የምታደርገው? እነኚህ ካልሰፈሩ
እኛ እኮ ዓለም እኛ ጋር ነው መጥቶ መማር ያለበት። ኬንያኖቹ በዚህ በጣም ይበልጡናል። ለምን? እንግሊዞቹ ስራቸው አሉ፣ ያሰሯቸዋል፣ ሰነድ ያስወጧቸዋል፣ ያጠኗቸዋል። እኛ አናጠናም። ሳናጠና ኃይል ያለቀ፣ ሳናጠና ደር ያለቀ፣ ሳናጠና ማት አየህ፣ ፊጣ የሚባል ልዩ ሰው አለቀ። አዲስ የሚባል ልዩ ሰው እነ በላይነህ ዲንሰሞን፣ አበበ መኮንን፣ እነ ገዛኸኝ አበራ ሄዱ። በቃ እነ ተስፋዬ ስንቱን ልጥራ፣ እነ ሚሊዮን አመለጡ። ወልደ መስቀል ኮስትሬን በተመለከተ አንድ ሰፊ ሪሊስ ሰጥቻለሁ ከዚህ በፊት ኦልሞስት ዋን አወር የሚፈጅና፣ ወልደ መስቀል ኮስትሬ የማትገልጸው ሰው ነው። መግለጽ ትቸገራለህ። ጠርዙን አታውቀውም። የእውቀት ጥልቀቱን አታውቀውም። እንዲህ ብዬ ባስቀምጥ ይሻላል። ወልደ መስቀል ኮስትሬ ሙሉን ልብሱ ሳይቀር ለአትሌቲክስ ሰጥቷል። ልብሱን ሳይቀር ጫማውን ሳይቀር የሰጠ ሰው ነው። ምንድን ነው ልብሱን እንኳን ለማጽዳት ጊዜ የለው። እኔ እንደዛ አይነት ሰው አይደ ነው። የእኔ አስተማሪዎች ሜዲሲን ውስጥ ትዝ ይሉኛል አንዳንዶቹ፣ እነ ፕሮፌሰር አስራት እንደዚህ እንደዚህ፣ እና እሱ እንኳን በጣም ራሳቸውን ይጠብቃሉ። እኚህ እኮ ሞቱለት ለአትሌቲክስ፣ በደንብ ሞቱለት እና ሞቱ። እሳቸው እንደዚህ ብለህ ነው የምታስቀምጠው። አትሌትን ገና ከቆመበት ነው የሚለዩልህ። የትሬኒንግ ፕሮግራማቸው፣ ዝግጅታቸው፣ አመራራቸው፣ ለአንተ ለሐኪሙ የሚሰጡት ትምህርት፣ የሚሰጥህ ስራ 12 ሰዓት እኮ ነው የምገባው፣ አለበለዚያ ጉዴ ነው የሚፈላው። በሳቸው ጊዜ ጠገብክ ነው የምባለው። ቀልድ የለም። ጫካ ትሄዳለህ። በአንተ ስራ ውስጥ እኔ የተማርኩትን ስራ በስፖርት ሄጅ እሳቸው ናቸው ስራ ይህን ስራ ይህን አልተማርክም እንዴ ይህን አልተማርክም እንዴ ስራ እንጂ ይባላል። ይሄ ስፔሻል ኦፍ ዘ ስፔሻልስ ነው። ይሄ ሰው ኢትዮጵያ አጣችሁ፣ በረጅም ጊዜ አጣችሁ። አልተዘጋጀንም። እሳቸው ሲደክሙ እያስገደድን እውቀታቸውን አትሊስት መቀዳት እንኳን ነበረበት። ነገር ግን እኔ በአካል ስለነበርኩ ከ20 ዓመት በላይ አብሬያቸው ስለነበርኩኝ እሳቸው ስር የነበሩ አሰልጣኞች አይ ቲንክ የጻፉ ይመስለኛል። በየቀኑ ሲጽፉ ስለማይ በየቀኑ ሲገለብጡ ስለማይ በየቀኑ ሲያስረዷቸው ስለማይ እኔ አይ ቲንክ ወልደ መስቀል አልሞተም ባይ ነኝ። ያው የገለበጡት ሰዎች አልገለበጥንም ብለው ካልካዱ በስተቀር እኔ ደግሞ አለሁ። ያው ምናልባት እኔ ብቻ ሳልሆን ልጃቸውም አለ። ስለዚህ ወልደ መስቀል ያለውን እውቀት እኔ ሰጥቷል። ምክንያቱም አያሌው እውቀቱን ሊሰጥበት የሚችለው የራሱ መንገድ ነው ያለው። ወይ መጻፍ አይችልም ወይ መጻፍ ይችላል፣ ወይ ማስረዳት አይችልም ወይ ማስረዳት ይችላል፣ ወይ ሜዳ ላይ በተግባር አይችልም ወይ ይችላል ነው አደለ? ከሶስቱ ነው። ይሄ ሰውዬ ሜዳ ላይ ማየት አለብህ። አንተ አሰልጣኝ ከሆን ተአምር ነው የሚሰራው። ለመሰረት ምን ይሰጣል? ለጥሩነሽ ምን ይሰጣል? ለደራርቱ ምን ይሰጣል? ለእያንዳንዱ መጠኑን ያውቀዋል። እንዴ ይሄ እኮ ከባድ አሰልጣኝ ነው። ለእያንዳንዱ ለወንዶቹም ያውቃል። እዚህ ድረስ እና እኔ እንጃ እኔ 20 ምናምን አመቱ እንዲሁ እንደ ጓጓው ነው ተሽማግሌው ጋር የነበርኩት። ኤቭሪቲንግ አይለቅህም፣ ሰው አይለይም። በውጤት ነው የሚወድህ። ወርቅ ያመጣ በቃ ጸጉሩ ይተሻሻል፣ እሳቸው ጋር ይገባል፣ ቁጭ ይደረጋል። አንደኛ ጸጉሩ ይተሻሻል። ጣም ነው በቃ አይ ዶንት ኖው ሌሎች ቢናገሩት ይሻላል፣ ግን እኔ በአብዛኛው እኔ አብሬያቸው ነበርኩኝ። አብዛኛውን ጊዜ በቃ አዲስ እውቀት፣ አዲስ መገለጫ፣ አዲስ ስርዓት ሁልጊዜ ያመጣል። ወልደ መስቀል ኮስትሬ ባለስልጣን አይወድም። ጠላቱ ነው ባለስልጣን፣ ፍጹም አይወድም። አመራር የሚባል ነገር አይወድም። አመራሩም ራሱ ነው፣ ባለስልጣኑም ራሱ ነው፣ አሰልጣኙም ራሱ ነው። በቃ ልጆቹ መጥቶ አላግባብ የሚያናግር የሚያወያይ ይሄ ጭቅጭቅ ንግግር በህይወቱ አይወድም። በህይወቱ አለቃቢሮ አይወድም። ከኢትዮጵያ ውጭ መሄድ አይወድም። እኔ አንድ ጊዜ አቴንስ ሄደን ለዓለም ዋንጫ ኤሚሩ ይፈልገዋል። የዚህ የዱባይ ሆኖ ይማን ይፈልጋቸዋል። እኔ ደግሞ አለፈልኝ ብዬ ተጠግቼ ዶክተር በእናቶ ሺ በሉኛ እኮ 1000 ታገኘን እኮ አገር መራን አልኩኝ። እምቢ አሉ።
ያም ይጠይቃቸዋል። ያም ኦነርድ ናቸው። በቃ እዛ ውጭ ሀገር ይዘን ስንሄድ ኮስትሬ ኦነርድ። ይሄ ምድረ የአትሌት ማኔጀር ጉልበታቸውን እኮ መጥቶ የሚስመው እሳቸው በለፉበት እሱ ብር ይዝቃል። በእኛ አትሌት ጉልበት ይስማል። ሂዝ ስፔሻል ኦፍ ዘ ስፔሻል። አይከን ነበረ በዛ በአትሌቲክስ ውስጥ። እሱን አይከን ነው የምለው። አይከን ለሁላችን ትምህርት ይሰጠን፣ ሁላችንን ያነቃነ። ኃይሌን እኮ ክሊኒክ ልኮት መዝንና ምንበልና ቶሎ ውጤት ንገረኝ ይላል። ሮጠ በቃ በረ ቶሎ መዝነ ምን ብለ አይተ ይሄ ነው እዛው ኮንክሉድ ያደርጋል። አንድ ሰዓት አንድ ደቂቃ ለራሱ ሳይሰጥ መቃብር ገባ። በቃ ገባ። በቃ መናገር እስከሚያቅተው ድረስ አትሌቲክስን ነው የሚያወራ እሱ። አትሌቲክስ ይተነፍሳል፣ በአትሌቲክስ ይበላል፣ በአትሌቲክስ ይናገራል። ይሄ እኔ ለእኔ በጣም ይለይብኛል። ምንም እኔ እሱን ሳይ እኔ እንጃ 20% አልሰራሁም፣ ፍጹም አላገለገልኩ። በጣም እንደ እኔ ልክ አይደለሁ። በጣም በጣም መታገል ነበረብኝ። እሱ እኮ ዴዲኬትድ ነው። በቃ እኮ 11 ሰዓት ተኩል ሌሊት መጥቶ እኮ ስቴዲየም ቁጭ የሚል ሰው ነው። ምንም እሁድ አያውቅ ምን አያውቅም፣ ሆሊዴ አያውቅ ምን አያውቅም። ስለዚህ ስፖርት ቅድም የጀመርኩልህ ነው። የማይታሰቡ ሰዎች አይቼበታለሁ። በማህበራዊ ኑሯቸው በጣም የጠቀሙን መመሪያ የሆኑ ሰዎች ብዙ አይቻሉ፣ ታላላቆች አይቻሉ፣ የሚታገሉ አይቻሉ። ወሮ በላ ግን ሞልቷል። አናርጅ እናውጋ። የግል ህይወቴ እንደነገርኩ ነው። ከአርሲ ጀመረ፣ ባሌ ላይ ጀመረና በአገልግል አርሲ መጣ። አርሲ ላይ ትምህርቱን ጨረሰ። ያ ሰውዬ ዩኒቨርሲቲ ገባ፣ ጨረሰ፣ ሐኪም ሆንኩኝ። እናታችን ወደ እንግዲህ 12 አካባቢ ነው የወለደችው። የአንድ አባት የአንድ እናት ልጆች ነን። ስምንታችን በህይወት አለን። ዘጠነኛ የነበረው ጦር ሜዳ ሞተብን። ወንድማችን ትልቁ ወንድማችን ስምንቱም በራሳቸው እየተንቀሳቀሱ ነው። ያው ስራ አላቸው። ሁለቱ አሜሪካን ሀገር ነው የሚኖሩት ረጅም አመት። ሌሎቹ አዲስ አበባ መሰረታችን ስሬ ነበር። አሁን አዳማ የሚባል ከተማ ነው የምንኖረው። እናታችን ብቻ ነች ያለችው። እናታችን 100 ዓመት አልፋለች። አሁን እናታችን እኛ የተወለድበትን ቀን አታውቀው። ድንገት አንድ ቀን የገብርኤል ዕለት ተወለድክ ነው የምትልህ። እዚህ ደረጃ ደርሳለች። በጣም የምንወዳት እናት ነች። አሁን መነኩሴ ነች፣ አልጋ ላይ ውላለች። እዛ የኔ ወንድሞች እና የልጅ ልጆች ይጠብቋታል። የቤተሰብ ያኛው ትልቁ ታሪኬ ነው። ወደ እኔ ስንመለስ እኔ ባለ ትዳር ነኝ። 36-35 ዓመት ትዳር ላይ ነው ያለሁት። በጣም ማከብራት የምወዳት ማኔጀሬ ለዚህ ሁሉ ህይወቴ መሳካት አይ ቲንክ 90% አካባቢ ያዋጣች ወይዘሮ ማሚት ታደለ የምትባል የአዲስ አበባ ልጅ ነው እኮ ደግሞ ያገባሁት። በሚገርም ነው። ትልቋ የመጀመሪያ የቤታችን እሷ አዲስ አበባ ነዋሪ ነች። እሷ ሰፈር እኔ እንጀራ ለመብራት ከዩኒቨርሲቲ እንጀራ ሳጣ ሲርበኝ ይሄዳለሁ። እዛ ግቢ ውስጥ የዚች ልጅ ጓደኛ የእኛም ቤት የእህቴን ቤት ተከራይተው የሚኖሩ አሉ። እንዲህ የሚል ነገር አለ። በዛ አለና ያው ብዙ ነገሩ አይነገርም። እንደ አጋጣሚ እኔና እች በጣም ትንሽ ወጣት ደስ የምትል ተዋወቅን። ገና ትምህርቴን አልጨረስኩ። ተዋወቅን። እንግዲህ ተዋወቅን ሲበዛ ተዋደድን የሚለውን ይጨምረዋል። ተዋደድን። የገጠር ፍቅር ደግሞ መጥፎ ነው። እኔ ገጠርኛ ነኝና በቃ በጣም ወደድኩኝ። እንደዚህ በቃ ደስ የሚል ህይወት ኖርን። አንድ ስህተት ሰራን፣ አንድ ህፃን መጣች። ከዛ ምጽዋ ትላንት እንደነገርኩህ እሷን ይዤ ሄድኩኝ። ትደንቅሃለች፣ 18 ዓመቷ ነው። እዛ በረሃ ላይ 3 ዓመት ጠጣችው። ጀግኒት ነች በቃ። እና ያው ጦር ሜዳ አብራ የነበረች ማለት ነው። የፋሚሊያችን ኑሮ አንድ ሴት ልጅ ነች ያለችን። ሶስታችንም ጆከር ነን። በጣም መጫወት ነው የምንችለው። በምንሄድበትም ቦታ መጫወት አንደኛ ነን። ሶስታችንም ስንገናኝ ደግሞ ይቀልጣል ቤቱ። አንዳችን ተጎደልን ደግሞ ሶስቱ ሁለቱ ይኮራረፋሉ። እንደዚህ አይነት ህይወት ነው። በጣም ካዥዋል ህይወት ነው የምንኖረው። የእሷ ቤተሰቦች አሉ። የአዲስ አበባ ልጅ ነች እሷ። የእኔ ቤተሰብ ነው የሚመስሉኝ። የዛኛው ቤተሰብ አይነት ነው በቃ የምንኖረው ኑሮ። የእሷን ቤተሰቦች ጠንከር ያሉ ናቸው፣ እህቶቿም ወንድሞቿ። የፋሚሊ ላይፋችን በጣም ደስ ይላል። በቃ መሳቅ ነው። እኛ እዛ ቤት ውስጥ ጭንቅንቅ አንወድም። አንዳንዴ ደግሞ ትንሽ ስንጣላም ራሳችን ነን ወይም የእሷ እናት ናቸው አስታራቂያችን። ሁልጊዜ ሽማግሌ እኔ
ተከፋኝ እሳቸው ጋር ነው የሚሄደው። ወደ እኔ ቤተሰብ ወጭ እኔ አልሄድም። እሷ ጋር ሄዳለሁ፣ ትጠራለች፣ ትሰደባለች። ወይም እኔ አጣት ከሆነ እንካፈላለን። ስንመለስ ተቃቅፈን ነው የምንመጣው ኦልዌይስ። እንደዚህ ነው የቤተሰብ ኑሮ። አሁን ልጄ ሶስት ልጆች ወልዳ ሶስት ወንዶች፣ አሁን ከእሷ ጋር ጭቅጭቅ ላይ ነን። አንቺ አንድ ነሽ። ስለዚህ እነኚህ ልጆች ወይ ስድስት አድርጊው እንደ መረብ ኳስ ጨዋታ፣ ወይ እንደ እግር ኳስ 11 አድርጊና ገላግሊን እያልን በክርክር ላይ እንገኛለን። በጣም ይደግፉኛል። የእነሱ አልነበርኩም ለረጅም ዓመት። ቅዳሜም እሁድም እንደገና ክልል ጉዞ አለ፣ ውጭ ሀገር ጉዞ አለ፣ ትልልቆች በዓል ላይ አንዳንዴ አልኖርም። ይገርመሃል 100% ተቀብለውት ነው የሚኖረው። በተለይ ባለቤቴ በልዩነት ነው መደነቅ ካለባት በእኔ ህይወት ላይ እሷ ነች መነሻዋ። የሚደንቅህ ነው። አሁን እንኳን ቤት ሰሞኑን ሳርፍ ራረፍክ እንዳትደክም እንዳትሞት ትለኛለች። ሂድና በነፃም እንደው ትንሽ ስራ ውለህና ስትለኝ ገርሞኛል። አሁን እና ይህ ስራ ምክንያቱም የነበረኝ አካሄድ ያን ስለለመደ እሷ ያን ሪስፔክት ታደርጋለች። ሙያን በጣም ታከብራለች። የመጨረሻ የመጨረሻ ሙያን ታከብራለች። በቃ ሳቂታ ነች፣ ፍሬንድሊ ነች። የአዲስ አበባ ልጅ ጥሩ ነው። በጣም ዲማንዲንግ አይደለም ፐርሰናሊቲዋ። እና ያው ስራ አስኪያጄ ነች እሷ። እና በዚህ እኔ አቺቭ ነው ያደረግኩት በሙያዬ። ትንሽ ለቀቅ ላለሁ፣ ወደ መጠጥ ልሄድ ይሞክራለሁ፣ ወደ ምን ላለሁ በጣም ትጠብቀኛለች። በጣም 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 በሚገርም ሁኔታ ባላሰብከው ሁኔታ ትመልሳልኛለች። እና እንትንም ነኝ ስቆጣም ስናደድም አንዳንዴ ግንፍል ይበዛብኛል። በቃ በጣም ታበርዳለች፣ ራሷ ላይ ዱላውን ታመጣዋለች። እና የሚገርም ነው። አይ ሪስፔክት አይደለም እሷ በፍጹም ልዩ ነች። እና እኔ ለእኔ ልዩ ነች። እሷ ባትኖር አይ ቲንክ ይሄኛው አያሌው ብዙ አይኖርም። ኤክስትሪሚስት ነኝ እኔ። በቃ እጭ ሉዝ ነው የማደርገው ቶሎ ቴምፐሬን። እና ጥሩ ቤተሰብ ነው ያለው። እንደዚህ ነው ቤተሰቤ። እኔ ጓደኞች በመስሪያ ቤት ደረጃ አሉኝ፣ ጓደኞች በሰፈር ያሉኝ፣ የህይወት ጓደኛ የሚባሉ ደግሞ አሉኝ። ከህይወት ጓደኞቼ ኃይለ መላክ ተሰማ ይባላል። ኢንተርኔሽናል እግር ኳስ ዳኛ ነበር፣ አሁን ፊዚካል ኢንስትራክተር ነው። ይሄን ከወንድምነት የማትነጥለው ነው። የእኔ ህይወት ከሚስቴ የተረፈውን የሰራው እሱ ነው። ከባለቤቴ የተረፈውን ስራ የሚሰራ ኃይለ መላክ ነው። አድቫይዘሬ ነው፣ እኔ እሱ አድቫይዘር ነኝ። ማንም ሊለየን አይችልም። ፍጹም ኢንቲሜሲ ነው ያለን፣ በፍጹም አንደርስታንድ እንደምንደራረገው በየቀኑ አብረን ብንገናኝ እኛ አዲስ ወሬ ነው ያለን። እንዲህ አይነት ጓደኞች አሉኝ። ሌሎች በጣም የተከበሩ በስራ ላይ ያወቅኳቸው አሉ። እነ ዶክተር በዛብህ ቶሎሳ ማታ አሰልጣኝ ነው ዜንሽቡ ምን ጠርቻቸው አልዘልቅም። ከትልቅ እስከ ወጣት አሉ፣ አክባሪያቸው ነኝ። ብዙ እውቀት ነው የሚሰጡኝ። እዚህ ግቢ እንዳለ በሙሉ ጓደኛ ያሉ እና እኔ የጓደኛ ብዛት በሽበሽ ነኝ። ጥብቅ ጓደኛዬ ግን በጣም ውስን ነው። ዋናው ኃይለ መላክ ነው። ሌሎች በጣም ጥቂቶች ናቸው ያሉ። ከቤተሰብ ይልቅ ጓደኝነቴ ወደ ውጭው ያመዝናል። ግን ሁሉንም ነው በዚህ ስቴጅ ላይ ማክበር ማመስገን ስላለብኝ። አናርጅ እናውጋ። አንዱ የህይወቴ ትልቁ ፓርት ደግሞ ከባለቤቴ ቀጥሎ የአትሌቶቹ ነው። ቤተሰባቸው ነኝ ነው የምለው። ምንም የሚደበቅ ሚስጥር የለኝም። በጣም ነው በቃ የሚጠብቁኝ። መጥፋቴን አይወዱ። ባያክሙን እንኳን መተው ያስቁን አላይ ኃይሌ አንዴ በቃ ባያክመንም ዶክተር አያሌው ጭንቀታችንን ያበርዳል። ይምጣ ደሬ ምንድን ነች ይምጣ። እኔ በቃ ፈን ነው በቃ ሰው ቤት ለቅሶ ቤት ሄደ በቃ ሰው ለቅሶውን ትቶ የሞተውን ረስቶት ተረብሾ ነው የምንወጣው። ደስ ነው የሚለን። ምንድን ነው እዛ ጋ እኔ ለራሴ የተማርኩት ልጆቹን አከብራቸዋለሁ። እኔም የመጣሁት ከነሱ መስመር ነው። ስለዚህ ለልጆቹ ክብር ከሰጠህ አቅፈውህ ይኖራሉ። አስር ሰው ከመጣ አስሩንም አቅፌ ስማለሁ። ደስ ነው የሚለኝ። በቃ ምን በቃ ደስ የሚል ነው። የምጠየፈውም ነገር የለም። አይ ቲንክ ተመችቻቸዋል መሰለኝ። ምክንያቱም ሁለት ሶስት ከፍተኛ ችግሮች ላይ እኔን መረጡ። ይገርመኛል። አንዴ ኤድመንተን ካናዳ ሊኬድ በቃ እኔ ተሰርዣለሁ አታስፈልግም ተብዬ ተጋጨሁ ከባለስልጣኖቹ ጋር እና እነሱ ከወሰዱኝ፣ አቴንስ እነሱ ወሰዱኝ፣ ቤጂንግ እነሱ ወሰዱኝ። እና ምን በቃ ምን ትናገራለህ?
እስከ ቅርብ ጊዜ ድረስ የኛ የህክምና ማዕከሉ የመድኃኒት በጀት እኮ 100 ሺህ ብር 50 ሺህ ብር ነው። 5 ጎርጎሮ 10 ጎርጎሮ አይገዛም። እኛ በምላስ ነው ህክምናው የሚያልቀው። 20 ሰው ይመጣል፣ 3ቱ አይታመም፣ መድኃኒት አይሰጥም። ለምን? ያ ሪሌሽንሽፕ በጣም ያጎላል፣ በጣም ይጠቅማል። እንደ ሳይካትሪስት ነው በቃ እዛ ጋር ያለው። ሲድኒ አሁን አንድ ሲጠፋ አራቱ እቃቸውን ተሸክመን እኛ ከአጥር ውጭ በቃ እንዲ ልናግዛቸው ነው። አዝም እንዲ እንዴት ትሸኛላችሁ አሉ። በቃ ሊሄዱ ነው እና ከአግዘን በቃ ምን እኔ እንደዛ ካዥዋል ነገር ነው ደስ የሚለኝ። ግን እኔ ሂድ ብዬ አልገፋፋው። ራሱ ነው መርጦ የሚሄደው። ምክንያቱም እኔ ሂድ ካልኩ ራሴን ነው ሂድ ምለው እና በጣም ደስ ይላል። አክቹዋሊ የተለየ ስራ አይደለም፣ በሙያህ ነው ተቀጥረህ የገባኸው። በሙያ ተቀጥረህ እድለኛ ሆኜ ነው አሁን እንኳ እናገራለሁ። እድለኛ ስለሆንኩ ነው እነሱ ጋር ሐኪም የሆንኩት። ሙያው ነው። ጤና ጥበቃም ቢሆን ሰራለሁ፣ ግል ክሊኒክም ቢሆን ሰራለሁ። ግን እድለኛ ሆኜ እነኚህ ልጆች ጋር መጣሁ። ታሪክ ሲሰሩ አብሬ ከታሪኩ ጋር አየሁ፣ አብሬ ታሪክ ሰራሁ። ተመስገን አምላኬ ነው። በዚህ ምክንያት ከክቡር ጠቅላይ ሚኒስትር መለስ ዜናዊ የብዙ ዘመን እና የመልካም ቆይታ የሚል ተሸልም ያለው እኔ ነፍሱን ይማረው ደምሴ ዳምጤና ዶክተር ወልደ መስቀል የኢትዮጵያ ኦሎምፒክ ኮሚቴ አቅርቦን ተሸልመን፣ ትልቁ ሽልማት አቶ አርከበት የሸለመን ሽልማት ነው። የመሬቱን አጥቼ በአራት ዓመት ተገናኘን። እሱ ሳይወርድ በአራት ዓመት ስንገናኝ አሁን መሬት የለኝም፣ ኮንዶሚኒየም ገና መጀመሩ ነበር። ኮንዶሚኒየሙን ምረጡና በካሽ ግን ግዙት፣ በነፃ መስጠት አልችልም አለ። እንደ አጋጣሚ ተድራፍት የተረፈች ትንሽ ሳንቲም አስቀምጬ የነበረ ኮንዶሚኒየም ደረሰኝ። ደስ ይለኛል። ያ በጣም ትልቅ ክብር ነው። በዛ ጊዜ 71 ሺህ ብር ነው ባለ ስሪ ቤድሩም የሚሸጠው። አሁን ሰው ቢሰማ ይጨዋል። እሱ ትልቁ እሱ ነው በቃ። እና የክቡር መለስ ዜናዊ የሸለሙት በጣም በጣም በህይወት ያረሳም እሱ ያለታ ደረቴን የነፋው ፍጹም በቃ መሬት ምረግጥም አልመሰለ። ከመንግስቱ ኃይለማርያም ዲግሪን ተቀበልኩኝ። የሜዲሲን ዶክተር ሆኜ መንግስቱ ኃይለማርያም ነው የመረቀን። ኦሮ ዩኒቨርሲቲ እሱ ካልመጣ አንቀበልም ብለን ይምጣ ራሱ 3000 ተማሪ እሱ ያኮራኛል። ከአባቴ ጋር ተጋጭቻለሁ። ምክንያቱም መሬት ምናምን የወረሰው እሱ መንግስት ነበረና ማን መረቀ ሲለ መንግስቱ ኃይለማርያም አለኝ። የእኔ ጠላት ነው አንተ አለኝ። ከክቡር መለስ ዜናዊ ደግሞ ያተሰቶኛል እንጂ ፕሬዚዳንቶቹን ጨብጫ ለማለት ጊዜ አብይን ሁሉ አሁን አገኘሁት። ቺር አረገን በቃ አብይ ቺር አረገ። የመጨረሻ በቃ ወጣት ነው፣ ወጣት ጎረምሳ ነገር ነው በቃ። በጣም ደስ ይላል። ያንዳንዱን ሰው 200 ምናምን ሰው እዛ ቤተ መንግስቱ ጨበጠው እኮ። ኧረ ያክፋል ደግሞ ህግ ያረጋል። እኛማ ከሰከስን አፈስን አቦ በርታልን ብለን ያንግማንና አትር ሰዓት አትሌቲክስ ደሬን ቶሎ ደራርቱ እንደዛ አስጠጋል። በቃ ደራርቱ ደግሞ ይወዳል እሱ መሰለ። በቃ በጣም በቃ ፍሽት አድርጎ ወይኔ ስትሮጣ ላይ ያቱ እቺ ጀግና ና ደስ ብሎ ደስ ይለናል። በቃ ኢትዮጵያ በ2003 የነጮች የዓለም አቀፍ የጸረ ዶፒንግ አባል ሆነች። ፓሪስ ላይ ነው የተደረገው ስብሰባ። አያሌው ሄደች እኮ ከሚኒስትሩ ጋር ምን የህክምና ነገር ነው። እኔ ፎካል ፐርሰኑ ሄድኩኝ ፓሪስ። 1000 የተለያየ ሀገር ሰው ያለበት 1000 ኢትዮጵያ ፈረመች። ከዛ ወዲያው ኮፐንሃገን ከአቶ መላኩ ጋር ሄድኩ። ደግሞ የሚቀጥለው መሪያችን መጀመሪያ ከክቡር አቶ ተሾምቶ ጋር ነው ሄድኩት። ከመላኩ ጋር ሄድኩኝ። ኢንዶርስ አደረገች፣ ገንዘብ ከፈለ። ከዛ ፎካል ፐርሰን ሆንኩ። እንትኑ ነው መስመሩ ያመጣኝ እንጂ አንዲት ነገር የተሰራ የለም። ህክምና መስመር ነው። ልጆቹ አበረታች መድኃኒት እየወሰዱ ይሮጣሉ የሚል እኛም ሀገር ጠብ ጠብ ማለት ጀመረች ጉዳዩ ያኔ። ስለዚህ እዚህ ኢትዮጵያ ያለውን ቢሮ እኔ እንድሰራ ተደረገ። በህክምናው ተደራቢ ቤሳ አይጨምርልህም፣ ዝም ብለህ ነው የነፃ ስራ ነው። ግን ደስ ይላል። ለምን ከውጭ ያለ ግንኙነት በቃ በጣም አሪፍ ነው። ደቡብ አፍሪካ ነው የሚመራን። ኬንያ ላይ አንድ ጽህፈት ቤት አለ፣ ካናዳ አለ። በሱ ትግል ደስ ይለኛል። የሱ ትግል የእሱና የታዳጊ ወጣቶች የተታገልኩት ትግል ያኮራኛል። በጣም ከፍተኛ ትግል ነው የተታገል ነው በዶፒንግ 2003 2004 2005 2006 2007 2008 አልቻልንም። የሚወጣው እየበዛ ሄደ። እዚህም ሀገር
እኛም ያው እናስተምራለን ምን ላለን ግን አንድ ብቻ ይነኝ አንድ አቶ ሰለሞን የሚባል በስሬ ያመጣው እሱም ይታገላል አልቻለም ኮሚቴ ነገር አለ አልቻለም ልክ ሪዮ ዲ ጄኔሮ ሄ ብራዚል ለነስነል ዋዳ መጣና ኢትዮጵያ ተሄድ ኢትዮጵያ ተሄድ ማለት የቀረና 5 ወር ነው ኢትዮጵያ ተሳተፈ ኦሎምፒክ አስበው አያሌው ተቆራርጦ ሲገደል ነው ታይ እዛ ተጎልተ ከዛት ወነትም ተፈራገጥን ተፈራገጥን ጠቅላይ ሚኒስተር ቢሮ ተሄደ ጮህን ዋልን አለቀን ታይ ታይ ለማርያም ነበሩ እኛ ጋር መሪ አቶ ሬዶዋን መጣ እነ አቶን በሰዋል እዚህ አካዳሚው ምክትል ሚኒስትራችን ነው አንተ ተረባረበ ሰው አቶ ሬዶዋን እዚህ ላይ ታሪኩን ሰራ እናቱ አለባቸው የሚባል አትሌቲክስ ላይ አለ ኦሎምፒክ ኮሚቴ አሉ በቃ ተጋደሉ ክልሎች አሉ ተጋደሉ አንተ አንድ ወንበር የነበረባትን የነበራትን ቢሮ ማንንም ፈረንጆቹ በማያምኑት ሁኔታ ኦፊስ ተሰራ 50 ሺህ ብር ነው ያመት በጀቴ ባንድ ቀን እኔ ወደ 13 ሚሊዮን ደርሻል ሚሊዮን እኮ ነው ማለት ሰራተኛ ቀጠራ ምን መንግስት በቃ እንዲተፋ ለምን ሪዋን ሄድማ አይ አሁንም የስፖርት ጉዳይ ላይ ቢሄድ ያልቀለታል ግን መሄድ ይዞት መሄድ ያለበት እዚህ ያለው ሰው ነው የሚሰራው ሌላ ሰው ለኛ መናገር የለበት እኔ በመሄድ ነው ምላሴ ነው ምንም አንደኛ ነው አንብቤ ነው የምጠብቅህ አንገት ነው የምቆርጠው አንብቤ ሄድኩኝ ሰው አፉን እንዳለ ከፈተ ፓወርፖይንት ነው የምጠቀመው ሹ በዚህ ሹ በዚህ ሹ በዚህ ሹ አረኩ እነቱን ነው የምናገረው በቃ ተደራጀ በሶስተኛ ወር ጠራናቸው እንዲገመግሙ አንደኛ ቆጡ we couldn't i can't believe it አለ የካናዳው ይሄ የዋዳ ዋናው ያለ ማቀፉ መሪ ነው ኢትዮጵያ ውስጥ ይሄን እንዴት ይሰራል አላም ፌክ ነው አለ 10 ቀን ቆይና ተኝተ በትፈልግ ይዋል የሰው ቤት አከራይታችሁ ነው ብሎ ናዩ ሪዮ ሄድን የሚገርምህ እነሱ መተው ታንኪው አሉኝ እኛ ጋር የለም አየር መሳብን ምንም ነገር የለም ምንም ፈልጌው አይደለም ነገር ግን እነሱ መጣ ፓዮነር ነህ እኮ አንተ ነህ እኮ መሰረትከው ና ፎቶ እንነሳ ሲሉኝ ገረመኝ ልጅ እነሱ ሀገር ያው ፎቶ ነው ትልቁ እኛ ሀገር ፎቶ አይደለም ምናምን ያስፈልጋል anyways ከዛ ሷው አሁን አድጎ ትልቅ ኦርጋናይዜሽን ነው አንቲ ዶፒንግ ኦፊስ ደስ ይለኛል እዛ ጋር ታሪክ ተቋዳሽ በመሆኔ ፍጹም ነው መራከው 11ዱንም ክልል እኔ አቶ ቢልልኝ መቆያ ዶክተር በዛብህ ዶክተር ዘሩ አሁን የሆነ እየዞርን ያለረፍት ስልጣና ሰጠ እሱ ነው አንደኛ ያወጣን በቪዲዮ አስቀርጸን ልከን ይሄ በጣም በቃ ወደዋለሁ ሁልጊዜ ስንሰራ የታዳጊ ወጣቶች ቢከሽፍብኝም በጣም ወደዋለሁ ትክክለኛ ስራውን የሰራንበት ነውና ዶፒንጉ በገጠመኝ ነው በሙያው መጣው አሁን በጣም ትላልቅ ባለሙያዎች ገብተውዛ ወደ 60 ምናምን ሰራተኛ ያለው ትልቅ ድርጅት ነው በጣም ትልቅ ድርጅት ራሱን የቻለ መንግስት በራሱ የሚመራው ነው ሁሉንም ስፖርት አቅፎ የሚኖር ነው ኢትዮጵያም ከዛ ስቃይ ውስጥ ወጣለች የኢትዮጵያ ባለም መድረክ ላይ እኔስ ካለው በብዛኛው ተጠርጥረን አናውቅ አሁን በጣም ያሳዝናል አልማዛያና ኦሎምፒክ ላይ ስታሸንፍ ሪዮ ጋዜጣዊ ኢንተርቪው አብሬ ነው ያልኩት Is it you or the drug? I don't know. I don't know. But it's a cousin. Ethiopia is a cousin. I don't know if I'm going to go to the hospital. I don't know if I'm going to go to the hospital. I don't know if I'm going to go to the hospital. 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 But it's a cousin. I'm going to go to the hospital. ከራዋን እስከምታይ ከመድረገጽ ሊያጠፋት ምንቀር እና ምን አረገን መሰለ በጣም ነው ምን ወደደው የነበረው አረከሰን ዝቅ አርጎናል ሁልጊዜ አሁን አንደኛ ስንወጣ አሪ ፍሪ ይላል ቢያጣ ባጣ ጥያቄ አሪ ኦኬ አሪ ኦኬ ያለ እንደዚህ በቃ ያስፈራራና አንተ ፈርተ ምን አይቶብኝ ነው ዋት ካልክ ዞር ብሎ አይ ቲንክ ትሬመር አለው ወስዷል መሰለኝ ይላል ይሄ ይፈትናል ኳሊቲያችንን ይፈትናል ባለም ላይ ግን ብዙዋል ራቅንም ቢሆንም ግን መጠራጠር ውስጥ ከተናል ግን አሁን በጣም ትልቅ ስራ በእውነት ነው ማለት ያድርጅት መንግስት ስፖርት ውስጥ ትልቅ ስራ ከሰራቸው ብዙ ናቸው ይሄ ግን ትልቅ ስራ ነው የተሰራል ወደ እኔ ልምጣ የመስራቤት ህይወቴ ነው ሰላማዊ ነው
እኔ ስገምተው ከሰዎች ጋር ግጭት የለኝም ምል አቮይድ የማድረግ አቅሜ በጣም ትልቅ ነው። አንተ አልመሰልከኝም፣ ዞር ብዬም አላየህም፣ አልመጣም ወደ አንተ። ለምመጣለሁ እኔ ምል መጣላት ነገር በጣም ይሰለቻል፣ ኢነርጂ ያበላሽብኛል። እኔ ከልጆቼ ጋር ቡል ይቻላል ዛት አትሌቶቹ ጋር እና በመስሪያ ቤት ውስጥ የተወሰኑ ነገሮች በንግግር ነው እንጂ ሌላ ነገር የለን። በጣም ማልወደው እና ምጠላው የገጠመኝ ሁለት አመት ሲቀረኝ ነው። ጡረታዬ ሁለት አመት ሲቀረኝ ደብዳቤ ተጻፈልኝ። ጨርሰዋል ውጡ አሉኝ። በ2000 ስንት እንደሆነ 8 እኔ ይህንን ፕሮሰስ ብዙም ስለማላውቅ ብዙ መስሪያ ቤት ስላልገባው ከጥቁር አንበሳ ነው እዚህ የገባው። እዚህ ህይወት ያለቀ ደነገጥኩኝ። ደብዳቤው ደግሞ በጣም ያስፈራራል። ያስተዳደር ደብዳቤ ታየዋል፣ ያስፈራራል። ባትወጣ ምናምን የሚል ሁሉ ውስጡ አለው። እንትን በስውር ሄጄ አለቃውን ኮሚሽነሩን ነው ሚኒስትሮች ነበሩ ያን ያናገርኩና ዲስአፖይንት ሮኛል። በአንዴ ዝልዝል አልኩ፣ በቃ ደነገጥኩኝ። በፖስታ አምተው ነው ደግሞ የሰጡኝ እንዲህ አባ ሶ። ከዛ ይዤ የት ሄድኩኝ? ጡረታ ሚኒስቴር ሄድኩ። ከዛ እዛ ሲሄድ አንድ ወር ቀጠሮ ሰጡኝ። ተመልሼ ስነግራቸው በስድብ እንዴ ከሌ እኮ በአስር ቀን ነው ያወጣው፣ አንተ ምንድን ስለሆንክ ነው መቆየት እንዴ? እነኛ የሚወዱኝ ሰዎች በቃ አንደኛ አደገኛ ለኔ አያሌው ትፍታቡ አጠፋ። በቃ ወሩ ሞላ እና ሄድኩ። አንድ ሴትዮ አገኘችኝ፣ እልም ያለ ጠማማ ቀጠሮ ስጭኝ። አልሰጥም ቀጠሮ እዚህ ቀን ነው ጻፊልኝ። እኔ መስሪያ ቤቴ እኮ ቀጠሮውን ቀን ይፈልጋሉ። ጂሰስ ቢፒአር እዛ መስሪያ ቤት አለ በዛ ጊዜ። እኔ እንጃ ተጠራጥሬ ያለሁ። እኔ ደግሞ ቢፒአር ኤጀንት ነኝ፣ ግን ምን ልናገራት? ሰነዴ ቢጠፋስ? ዝም ቀጠሮ ቀን አሰጠኝም፣ ሄጄ አልሰጠችኝም። ስልክሽን እሺ ስጭኝ ያናግሩሽ ነው። በእውነት ነው ምልህ፣ አረሳውም አሁን እንኳን በጣም ያዞረኛል። ወሩ ሞላ ወሩ ሞላ እና መድኃኒዓለም ብዬ እንደው ያልጠራው ታቦት የለም። እንደው በእናት የሚያናገረኝ ሰው እዛ ጋር ፍጠርልኝ ስል አንድ ወጣት እሱን ወጣቱን የሚያክል ልጅ ዴስክ ላይ መጣ። እንደዚህ ቀጠሮ ነበር፣ ግን እኔ ቀጠሮ ቁጥሩን አልሰጡኝም። ወጥቼ እርስዎ ፈልገው ነው የሚወጡት አለኝ። እሱ ደግሞ የፖሊስ ጥያቄ፣ ኧረ እኔ ተልኬ ነው ጨርሰሃል ተብዬ እሺ አለኝና ሄደ። ቀልጦ ቀረ። አንድ ሰዓት ሙሉ ሳዛጋልህ እዛ የባሰው ደግሞ መጣ፣ ወረቀቴን ይዞብኝ ሄደ። ያችንች መግደርደሪያ ወረቀቴ እኮ ኋላ መጣ መጣና እንደገና ጠየቀኝ። ፈልገው ነው እንደሚወጡት ይለኛል። አንተ ምን ነካህ? ለምንድን እንዲህ አይነት ጥያቄ የምጠይቀኝ? እኔ እኮ መስሪያ ቤቴ ነው። ደብዳቤውን ለምን አታነብም አማርኛውን አልኩት። ገለፍም ላደረገው ነበር አቃተ እንዲ አማርኛ ብዬ፣ ግን ያው ያጠፋብኛላ ዶኩሜንት ሰጠው። አይ እርሶ እኮ ገና ኑት፣ በ2010 ነው የሚወጡት። ዋት አልኩት። በቃ በ2010 ነው የሚወጡት እርሶ? የጤና ጥበቃው የሚገርመው እኔ ደግሞ ፋይሉ እኮ የመጣው ከእናንተ መስሪያ ቤት ነው አለ። ጥላሁን ቱር ሰርፕራይዝ እኮ ነው ከእናንተ መስሪያ ቤት ነው እኮ የላከልን። እዛ ጋር የተመደቡት ሰዎች ማንበብና መጻፍ አይችሉም እንዴ አለኝ። አረ ሂድና በደንብ ይኸው አልኩት። እኔ ወረቀቱን አመጣለታለሁ። ግጥም አድርጎ ጽፎልኝ ጆሮ የሚያክል ወረቀት ይዞ በ2010 ነው የሚወጡት የገቡት። አይቭ ጎት ቱ ይርስ ቱ ጎ። ከዛ ቅድም ነገር የለ ስፖርት ድንጋይ ያደርግሃል፣ ያዞ ቆዳ ነው የሚያለብስ ስፖርት። እዛ የተቃጠልኩትን ቤት ውስጥ ስወጣ በረድኩ። ወክማ ፊት ለፊቴ ነው። ቆይ ልተንፍስ አልኩና ጥበቃዎቹ የሚቀመጡ በጋ ቁጭ አልኩ ልተንፍስ፣ ተመሞቴ በፊት ተነፈስኩና ሞባይሌን አወጣሁ። ደወልኩላቸው ላለቃ ይሄን ላሉኝ፣ አማርኛ ማንበብ መጻፍ አትችሉም ወይ? ገና 2 ዓመት ይቀራል። ኦ ተሳስተን ነው እንዴ? ሂ ጀስት ሰይድ ኢት ዋት አልኩኝ። በቃ ላምን አልቻልኩም። ያዞረኛል ራሴ። በቃ ጀስት ኬፕት ኳይት። ሄጄ ወረቀቴን ሰጠው። ወረቀቴን ልሰጣቸው ስል ደብድበኛ አሉኝ። እኔ እኮ ወረቀት ልሰጥ ነው የመጣሁት። ቢሮ ውስጥ እኮ 7 ሰው አለ። ምን ብዬ ነው የምደበድበው? ኦልሬዲ የተደበደቡትን እሳቸው። አረ እኔ ምን ደበድቦታለሁ? ይኸው እኮ ተደብድበዋል። አማርኛ ማንበብና መጻፍ እርሶ አይችሉም። ይሄ ወረቀቱን አስቀምጡልኝ፣ ክተቱልኝ። ይሄን አረሰ። ላለቆቼም ነገርኩኝ፣ እርምጃ አልተወሰደ። አወጣጤ እንግዲህ ምንድነው፣ ጡረታውን ጨረስኩና 2010 ላይ 1 ዓመት ተጨመረልኝ።
መጀመሪያ መስሪያ ቤት ያልጠየቀልኝም። እኛ ሐኪሞች 5 5 አመት ጤነኛ ከሆነ 10 አመት ይጨመራል ስፔሻሊስቱ ተብሎ። በኋላ ያ ሳይጠየቅ የኔ መውጫ ቀን ደረሰ። ከዛ በስፔሻል ፌር አለቆቼ ሄደው ራሳቸው ምክትል ሚኒስትሩ አቶ ተስፋ ይባላል እንደው ሄዶ እንደዚህ ሐኪማችን እናም ብሎ እንግዲህ ያው አጀክቲቭ ትንሽ ጨምሯል መሰለኝ። ዳሩ ስራዬም ብዙም የሚከፋ አይደለም። አንድ አመቱ ይጨመርና እሱን ጨርሰው በወቅቱ አመልክቱ ሌሎቹ አመቶች እንዲጨመሩ። እንዲህ አይነት ህግ አለ በሐኪሞች ላይ 10 ይርስ ይጨምራሉ ተባለን። አንድ አመቱን ሰራው። ሊጨርስ አካባቢ ደግሞ ኦሎምፒክ ይፈልጋል አሉና አለቃዬ ያነጋገሩኝ። አሁን የደቡብ ምክትል ርዕሰ መስተዳድር የሆኑት አቶ ርስቱ ናቸው። በጣም መልካም ሰው ነው። አነጋገሩኝ። እኔ ስራ ነው የምፈልገው ብዙ ችግር የለብኝም አልኩኝ። እዛ ሄድኩ ኦሎምፒክ። ኦሎምፒክ ክፋት ያለው ነገር አልደረሰብኝም፣ ግን ውሳኔ መወሰን አይችሉም። እንዲህ መንፈስ ግን አንጠልጥለውት የዛፍ ላይ እንቅልፍ እንድትተኛ ያደርጉሃል። እኔ ደግሞ በዚህ እድሜ የዛፍ ላይ እንቅልፍ አልችልም፣ ወድቃለሁ ወዲያው። ስለዚህ አንድ ሁለት ወር እነሱ ጋር እንዲህ ጉድ ጉድ አልኩኝ። የአቅሜን ሞከርኩላቸው። ራሴን በራሴ አወጣሁ። ከዛ ተጨናነኩኝ። እኔ ሰላማዊ ህይወት ነው ያ 30 ዓመት ያለፈው። ስራ ነው ክብደት የሚገኘኝ እንጂ እኔ ከሰዎች ጋር ጭቅጭቅ ውስጥ ስለማልገባ። በጣም ከፍተኛ ጭቅጭቅ የገጠመኝ አትሌቲክስ ቢፒአር ስንሰራ ነው። እሱን ላስታውስህ እወዳለሁ። አትሌቲክስ ቢፒአር ስንሰራ እንደ አጋጣሚ የቲሙ ቄሳር ነኝ እኔ። ቄሳር አረጉኝ። ህክምና ያው ትሞታለህ ትሞታለህ ነው፣ ትድናለህ ትድናለህ ነው። በእሱ መስመር ሰራሁት ቢፒአሩን። ጓደኞቼ የሚገርሙ ናቸው። አቶ አድኛ የሚባሉ ከአማራ አለ፣ ከኦሮሚያ አለች፣ ከጋምቤላ አለ፣ ከመስሪያ ቤቱ ሁለት ሰዎች አሉ፣ ጠንካሮች፣ ከቤንሻንጉል አለ። በጣም ጠንካራ ባለሙያዎች ጋር ሰራን። የዚህ ፓርት ስለሆነ ነው። እሱም ህይወቴ ላይ ትንሽ እንትን አምጥቶብኛል። ሰራን። ስንሰራ ያው የሚገለጥ ነገር አለው። አትሌቲክስን ብንገልጠው በኢትዮጵያ የሚለውን ሰራንና ስንገልጠው ተገለጠ። በጣም ሲገለጥ ደግሞ ግልጥልጥ ወጥ ያለቀቅ ነው። እኛ እንደ አጋጣሚ ዴሊቨሪ ሲስተሙ ላይ እኔ ነኝ ያለሁት። አይ እንዲህ አይነት ኃጢአት አለ፣ ፕላስ አትሌቲክስን ከመጀመሪያ እስከ መነሻው አውቃለሁ። አይ እንዲህ አይነት ችግር አለ፣ ስለዚህ ሲስተም አዶፕት አድርጉ የተባለው ይሄ ነው። አማካሪ ያለን አንድ በጣም የሚገርም ልጅ ከኢንስቲትዩት የመጣ ከዚህ ከማኔጅመንት ኢንስቲትዩት የሚገርም ልጅ የኢትዮጵያ አየር መንገድንም የሚያማክር ነው። በቃ የሚደንቅ ኮንሰልታንት ነበረ። አወጣና ቁጭ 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 አደረግንላቸውና በቃ ዲያብሎስ መሞታችሁ ነው፣ ዲያብሎስ ያልሆናችሁ ትኖራላችሁ ይላል ሰነዱ። ዲያብሎሱ በዛ። ያኔ በቃ ፈተና በዛብኝ። በቃ ጥሩ አልነበርኩ፣ ጥሩ አልነበረም። ያ ደግሞ ዘመቻው እስከኔ አለቆች ድረስ መጣ መሰለኝ፣ እናንተንም ይነፋል የሚል እኔ ምንም ምን ስለተሰጠኝ ነው ሲሰጠኝ፣ ሰነዱን አሁን በየቀኑ ያሉ ደስ ነው የሚለኝ። እዛ ላይ በጣም ችግር ገጠመኝ። ይሄ መውጫ አካባቢ ነው እሱም የተፈጠረው እና እሱ ሆነ። ከኦሎምፒክ እንዳልኩ ሻሎ ኤክሲት ነው፣ ምንም ነገር የተሰራ የለም። ትንሽ ጠበቅኩና መድቡኝ ልስራላችሁ አልኳቸው። አይ ቲንክ እነሱ ያው እዚህ ሲሰበሰቡ ምን ሲሉ ሲሰበሰቡ ምን ሲሉ ይሄኛው እድሜ ከ60 በላይ ስብሰባ ብዙ አይወድም ብል ከዛ ከቤት እየተጉላለሁ እየመጣሁ እዛ እየተመለስኩ እየተጉላለሁ ደጅ ምጠና መሰለኝ። አይቸው ስለማላውቅ የሰዎች አይን ሁሉ መገምገም ጀመርኩ። ሐኪም ነኝ አልፈለጉኝም መሰለኝ አልኩና ዝም ብዬ ድንገት ጠዋት በሉ ተሰኞ ጀምሮ አልመጣም እግዚአብሔር ይስጣችሁ አልኩኝ እና በቃ ወጣሁ እንጂ ብዙ የለም። መስሪያ ቤቴ ይሄ እኛ መስሪያ ቤት ሰውን በተባብሮ መሸኘት ምናምን ባህል የለም። በዚህ ደካማ መስሪያ ቤት ነው። እኔ መሸኘት አልፈልግም። ብዙ ቦታ ተሸኝቻለሁ። ጥሩ ጥሩ እኔ ከአትሌቶቼ ጋር ምን ሰማይ ላይ ነው ያለሁት፣ ቤተ መንግስት እኮ ነው የሚሸለመው። ነገር ግን 30 ይርስ ሰርተህ ብዙ ነው 30 ይርስ 3 ዲኬድስ ሰርተሃል። በጣም ጥሩ ጥሩ ቦታ እንትን ስራም ሰርተሃል፣ ቫልዩ አለው ስራህ። ባታክም እንኳን ጥሩ ሰርተሃል። ዝም ብሎ አፕሪሺዬሽን ሌተር ምናምን ስለዚህ ያስፈልጋል። ይሄን በተለይ ስፖርት ውስጥ ምል ስፖርት ለሁሉ ነገር ተጋልጠን የሰራንላቸው እኔ አይ ቲንክ ዊ ዲዘርቭ ኤ ሰርቲፊኬት አት ሊስት ዊ ዲዘርቭ ኢት
ታንኪው በጣም ያስፈልጋል። what we need is only tea party ግን አያ እኔ አሁን ስፖርት ለመስራቴ ምንም የለኝም ያለኝ ክብር ጠቅላይ ሚኒስትር እየሰጡኝ ነው ያለኝ በቃ እሱ አለኝ ኦሎምፒክ ያለኝ ሜዳሊያ በሙሉ አለኝ ከሁሉም ይበልጣል ነገር ግን መስራቤቴ ደስ ይለኛል መስራቤቴ አፕሪሼት በፖስታ ቢልክልህ አንተን ካልፈለገ ልኮ ብዙ ነው የወጣነው በዚህ አካባቢ ብዙ ሰዎች ወጣና በጣም የሚገርም ሰው ወጣ ያያሌውን ክፋት ከቆጠርክ ነውር ነው 30 አመት ሙሉ ክፉ ይሆናል እንዴ አይሆንም ስለዚህ ይሄን ባህል ወደፊት ስፖርት ማኖር መቻል አለበት ምን ልልህ ነው ኢትዮጵያ ልጆቿን ማክበር አለባት ቀልድ የለም በቃ በፍጹም የሚቀጥሉት አሁን ሚዛ በዚህ አመት የሚወጣሉ ቀጥረዋል ለነሱ ይደረጅ ትላላቅ ሰዎች እና ተጠበቡ የሚባል በጣም ትላላቅ በመያተኞች ከዛ ቤት ወጡ በቃ ወጣ አንዳንዶቹ እንደውም የክፍል ልጆቻቸው የክፍል ጓደኞቻቸው 3 4 ሆነው ሻይ ምናምን አርገው ባል እንግዲህ ሶሪ ምናምን ይሄ ኢንስቲትዩት የተባለው ለዚህ ነው ኢንስቲትዩት ክፉ ሞንክ ጥሩ ደግፈው ሊሄድ ይገባል አክብሮ ሊሸኝ ይገባል የሚቀጥለው ህይወት ባክ ይሁን ጥሩ ይሁንል ጥሩ ዘመን ይሁንል ምን አለበት እንደ ኢትዮጵያዊ 90% ህይወቴን ስፖርት ውስጥ ያሳለፍኩ ሰው አይ ዲዘርቭ ታንክ ዩ እኔ እውነቴን ታንክ ዩ በቃ በእውነት እንዴ አንፌር ነው ያልኩት አንፌር ነው በቃ አድሊ ዝርድርጊት ጓላይ ሰጥኝ ወድድኝ እንዴት አይነቶች ናቸው መቼ ጨረስኩ ልበል እስቲ የጡረታ ካርድ ላሳይ ነው ኮለ ሰው መቼ ወጣ ስፖርት ውስጥ ይሄው እኮ በዚህ ጋር ጀመሩ የነሱ ቢሰጡ ይኖሩ በፎቶ አነሳትና ሞባይል ላይ አድርጌ ይሄው እኮ ታንክ ዩ ተብዬ በጣም ነው የሚናፍቀኝ ከዲግሪው በላይ እና አንፌር ነው አም ቬሪ ሃፒ ኤኒዌይስ የሚቀጥለው ህይወቴ በጣም ጥሩ እንደሚሆን ፈጣሪ የሚነግረኝ የነገረኝ መስለኛ ባለቤቴም በዛው ያጽናናችኝ ነውና አም ሊቪንግ ጉድ ለብልም የመጀመሪያው አሻምን ነው አሻምን ማመስገን ያስፈልጋል ይሄ ወጣት በሙሉ አሁን ወጣት ብዙ ጭንቀት አይወድምና ሁለት ቀን ሙሉ እንደዚህ ስለፈልፍባቸው ፊታቸው ሳይጠቆር ፀሐይ የመታቸው እኔነቴን ለመግለጽ ስለረዱኝ ሱፐር ታንክስ ነው ማለት በጣም እጅግ አመሰግናለሁ የሚቀጥለው ህይወታችሁ ደግሞ መልካም እንዲሆን እመኛለሁ ሌላው ለሀገሬ ጥሩ መመኘት ይገባኛል እኔ ኢትዮጵያዊነትን ነው የምወደው ዘርም ብዙ አናውቅም እዛ ስፖርት አካባቢ ያው ከዘር ነፃ ነው ከሃይማኖትም ነፃ ነው የሚለው እኛም እዛ ከጋምቤላ መጣ ከባሌ መጣ ከበቆጂ መጣ ከሆሮ ጉድሩ መጣ ወርቁን ሲያፍሰው ነው የምናየው በጣም ተግባብተን ነው የምንኖረው ትንሿ ኢትዮጵያ ያለችው አትሌቲክስ ውስጥ ነው ትንሿ ኢትዮጵያ ያለችው እግር ኳስ ውስጥ መረብ ኳስ ውስጥ ነው ስለዚህ ሰላም ያብዛልን ለኢትዮጵያ ህዝብ እላለሁኝ ኢትዮጵያዊ አንድ ነው እኛ አሸንፈን ስንመጣኩ የነበረው ሚሊዮን ህዝብ በሙሉ አንድ ኢትዮጵያዊ ሆኖ ነው ሲቀበለን የነበረው ሲደሰትም የነበረው ኢትዮጵያ ደግሞ የሚያምርባት ስትስቅ ነው የሚያምርባት ስትፈገግ ስትል ነው ስትጨማደድ ኢትዮጵያ አያምርባት የኛ ባንዲራን ምናልባት ብዙ ሚሊዮን ህዝብ አገሩ ሆኖ ነው የሚያደንቃት የኛን ባንዲራ እኛ ዓለም ላይ ስትሰቀል አይተናል ጉድ አይተናል እናውቅም እንደዛ አይነት ባንዲራ ልብ የሚሰነጥቅ ፍጹም በቃ የሚያሳብድ ስለዚህ አንድ መሆኑ በጣም ጠቃሚ ነው ፖለቲሻንስ አከብራለሁ ፖለቲሻንስ ግን ኢትዮጵያን ያስቀድሙ መናገር አለብኝ 60 አመት አልፎኛል ፖለቲሻንስ ራሳቸውን ያስቀድሙ ኢትዮጵያን ያስቀድሙ የተወለድኩበትን ስሬን አይደለም ማስቀደም ያለብኝ እኔ ኢትዮጵያን ነው ማስቀደም ስሬን ማልክ ነው ይሄንን ሰው አፍርታለች አሁን እጄዛ ቢሮ ተሰጥቶ ይብሰራው ሁሉ ማርት ይሆን ነበር አይሆንም ግን ኢትዮጵያን ነው ማገለግለው ስለዚህ ፖለቲሻኖችም እንደዛው ነው መጪው የምርጫ ዘመናችንም ፈጣሪያችን ሰላም ያድርግልን ነው የምለው በአለን በተመለከተ እንግዲህ ከሚስቴ ይጀምራል ወደ ልጄ ይሄዳል ወደ ልጅ ልጆቼ ይሄዳል ሰላም ይሁንላቸው መልካሜ ገና የጥምቀት አሮጊቷ እናቴን ወንድሞቼን እህቶቼን ውድ ጓደኞቼን ካይለ መላክ ይጀምራል የነበርኩበትን መስራ ቤት ሌሎቹን ሜዳስስኳቸው ክድሎች በሙሉ መልካም በአል እንዲሆንላቸው እመኛለሁኝ
አያሌው ጥላሁን ነኝ በድጋሜ ሰላም ሁኑልኝ ይላል። ሚደረባ ፍቅሪስፈንባ ስመሂን ከስፋ ጸጋህ ይስነብባ ዘርተንን ቃልባ ወልደንን ሳንባ